I woke up gorgeous again. It's the consistency for me. Today we do vlog. So min yesarraw no ahun endemtaqut balamuya nin betaw firfir again bahunu durqosh nem sarraw qayi firfir nem sarraw zari mitafit firfir no spend a day with me. So dissolve, and once the cloud shayachum beden babsulut yitafitan. It's not even raining gem mabratafa ግግ ፊቱን አሳየኝ በእና ፊቱን ይሄንን ፊቱና ሰው ምናሲ ሰው በፌመስ ሽሮ ዚጋ ልትቀረጽ ነው ባዷን እንዳትሆን ይባላል ማለት ይባላል ታታነሳኝ ፎቶን እንነሳሳን ብለም እንነሳሳለን ኦፍ ኮርስ ይሄን ይመስለ ፊቱን በደንብ በቃ እቺ ሲያግሯስ ሜሮን ሜሪ እርቦኛል ስቲል ደግሞ እቺ ዘንሳስ በኋላ ዘፈን አሪፍ ነበር እንቀርጾ አልቋር ለቋለም በኔን ለቋለም ሚሩ እንልቀቀው ምናሴ እሺ ለቀቀ ፍቃድ አግኝተናል እዚህ ጋር አሁን እንብላ ፕሊስ ነገርኩ እኮ ሁሉም ነገር ከኢሉሚናቲ ጋር አታገናኘ ምናሴ አይ ጪንትን እኮ ናት እንደ ድንገት ቤቱን እየቀረጹ አገኘውትና ዙም ይናደረው አይ ጥልት እንዴት አይ ለየት ያለ እንሰሳ ፈልገን እነት በቃ ክሬቲቭ ኦ ማይ ጋድ ኡነት ኡነት ደስ አይልም ሙጣ እንደውም በቃ ከቤት ይሙጣ ካሜራን ባላ መጣ ነው ስንት ነው የምከፍለው ምናሴ ለዚህ ልጅ አሁን እህ ስራውን አይቼ ነው የምከፍለው ስራውን አይተህ ኮንትራታችሁ እንደዛ ይላል ኮንትራታችሁ ነው ስንት ብር ነው የምፈልገው መጣሙን ታመለ ጥራ አሁን ገና ነው የምታወሩት እንግዲህ ግማሽ ከቀረጽም በኋላ ስጥማ ደተሸበረ ተሸብር ነገር ይሸብርሽ ሜሮን ብቻ ሳምሰንግ አይ ኖ አይፎን እና ሳምሰንግ እንዴ ሲጀመር ማለት ነው አይፎን ጽድት በጣም ምንም ፊልተር አያደርግልሽም እና አይፎን የገዛው ጊዜ ከራሴ ጋር በጣም እንትኑስ ገብቼ ነበር እነሱ እንደዚህ አስጠላለው ያኔ ነው ጸጉሬን ይቆረጥኩት እና ኢፌክት ኦፍ አይፎን አዎ ሳምሰንግ ባክ ቱ ሳምሰንግ ምናሴ መጥቷል የቅድ ቦደስ የቅድ ቦደስ እንደዚህ ያኔ ነች ደነገጠ ደነገጠ እሷ ቢሆን ደግሞ ፐርፌክት ፊቴ እንዴት ጽድት ያለ እንደሆነ አይሻ ምን አርገሽ ነው ሞርኒንግ ሩቲኒ ሃ ሶሪ ሞርኒንግ ሩቲኒ ለመከታተል ኢንስታግራም ላይ ተከታተሉኝ እንዲሁም ቬርስ ደለ ለመከታተል ኢንስታግራም አብሪክ ነው ይሄ ነገር እዚህ እንደዚህ መተኛት አልችልም ጋይስ ላይት ነው ስለዚህ ይሄ ነገር እዚህ እንደዚህ መተኛት ሶፋ ይሁን አይደለም እንዳት ጉድ ታታይ አያሳስብሽ እንዳፈራ ሁዳ ሶፍ ደስተኛል ታርፋል ምናዚ ደሞ አጥንት ብቻ ስለሆነ ለሚከላከል ነገር ነው ይለማ ሌሎቹ ይሄ አይዲያ እስኪ መጣረስ ነበር መደጋገሙ ጥቅም ይሄ አይኖ የት ነው ደረስነው ወዴት ደርሰናል እንዴ ነን ፎቶ ተነሳለ ፎቶ ተነሳለ ተነሳ አዎ ቲል ታጣ እንዴ ኤክስትራ ላይ ተጨምሮበት ነው ነው ልዘ ዋው ሻውኪ አሪፍ ነው ሽግግር አዎ አንተ ዛጋ ሂድ ይሄ ባለቡያ በጣም አንቺ በዚህ ስልክ ራሱ እንዴት ያበደ ነው ሴሌብሪቲ ወይሽ መሰለሽ አቀስቀስ ሲል እየመጣ አትክብሎ በላው ደስ ይላል ቻው ያውንም ያውን ፎቶ ነው ምሮን እንቺ ነው የሱ ነው እኮ ምናስ
ድገቡት ምላስ ያንተ ነህ እውነት እንደተላችሁ ሁለት ሰዎች አይ ዶንት ኖ ይሄ ዊዝ ኢዝ ዊዝ ኢዝ አላቆም በነገሮች ከነሽታሽ ነው ያነሳሽ ማለት ምርታ ደቀ ያፈራን ውሰድ ምንድነው ያት ሌላ ቦታ ስለምን ይፈርሳል እኮ አን ኖ ዋው ዋው እሺ ባክ ኢንቫይሮንመንታሊስት ቲንክ ስማርት ወራጅም ይላምስ ዩዝ ዩር ብሬን አስ ዩር ብሬን ዋው ለማል ፈልጎ ነው ዋው ውስጣ ውስጥን በደም ተጠቀም ያስ ማይንድ ብሎን ቴብሪቲ ግን ይተናሴ በሽንቱ ያሳደገው እንት አሁን አይደለም ስትወጣ አይ ይሄ ሳይን እንጂም እንደዚህ አርገ ነው መውጣት ያለው what አስለምዱኝ ቆይ ቻለቹ የምር ቻለቹ ሲዊ ዋት ታክ ዩ ጌት ሃይ ሊትራሊ ነው እንጂ ያጋለ ዩ ጌት ሃይ ሊትራሊ ነው ሌላ ነገር አይደለም ላይ ቆጣክ ዎ ዎ ወረታች ረግረግ ያምራል ሲጋ ፊልምን ቀርጻለን አስፈሪ ፊልም ለካ ወይኔ ሲያምር ቦታው ጂሰስ አለም አቀፍ ቤተክርስቲያናችንን ይዋት ያምር እንደዚህ ይዘሽ ማም የቀረሽ ሶሪያ አይ ትንሿን ካሜራ ነው አክሽን ይገዛው ነው ታ ሊታረስ ነገር ለምለሙ የትሉ ዲምቱ መሬት እንኳን ወደ ቴሊታቢስ መንደር በሰላም መጣችሁ ጉድፈላ ምናሴ ጉድፈላ ልብሰ አቱ እውነት አቱ ደቅ ደቅ አይደለም አላ ና አይንም ታበራ አይንም ተከፈለ ቼክ